ሃይ ከዲነኝ ከኬሻቱ ዛሬ ይዤላችሁ የመጣሁትኝ ምሳ ሳልመን ፊሽ ከብራውን ራይዝ ጋር ነው። በሶስት አይነት መንገድ ነው የሰራሁትኝ። ካሎሪዎቹ የተለያዩ ናቸው። እናንተ ደግሞ የፈለጋችሁትን መርጣችሁ መብላት የእናንተ ፋንታ ነው። አሁን ተከታተሉኝ ወደ ፊሻችን። ዛሬ ያዘጋጀሁት ወይንም እያዘጋጀሁ ያለሁት ዋይልድ ሳልመን ነው። እሱን ለመቀመም እዚህ ጋር ቅመሞች አዘጋጅቻለሁ። በኋላ ዝርዝሩን ስለመመጣ ደጋግሜ እንዳላሳልቻችሁ ነው። እዚህ ጋር ደግሞ ማስታርድ አለኝ። በእነዚህ አንድ ላይ ንስንስ አደርግና በጎድጓዳ ሳህን ለ2 ሰዓት ፍሪጅ ውስጥ አስቀምጠዋለሁ። ጊዜ ከሌላችሁ ዝም ብላችሁ ልትጠብሱት ትችላላችሁ። እንግዲህ ፊሹ እንደዚህ ሁሉም ጋር እንዲዳረስ አድርጌ የቅድም ቅመሞቹ ላይ 1 ቴብል ስፑን ኦሊቭ ኦይል ጨምሬ እንደዚህ ሽታ አድርጌ አዳርሰዋለሁ። ይሄንን ለ2 ሰዓት ያህል ክድና አድርጌ አስቀምጠዋለሁ። በደንብ እንዲዳረስልኝ ውስጡ እንዲገባልኝ ማለት ነው። በኢንስታንት ፓት የማዘጋጀውን ብራውን ራይዝ ለማዘጋጀት የተጠቀምኩት 2 ካፕ ራይዝ፣ 2 ካፕ ተኩል ውሃ፣ 1/2 ቲስፑን ሲሊመን፣ 1 ቲስፑን ኦሊቭ ኦይል፣ 1/3 ቲስፑን ሳልት ነው የተጠቀምኩት። እዚህ ላይ ይሄኛውን ለማብሰል የሚፈጀው ደቂቃ 15 ደቂቃ ነው በኢንስታንት ፓቱ የሚፈጀው። ከዛ በኋላ ግን ራሱ ካልከፈተላችሁ አትከፍቱትም። እዛው ከቀዘቀዘ በኋላ ነው የምትከፍቱት ማለት ነው። እዚህ ጋር ካሮቴን ከታትፍ ያለው ጥብ አድርጌ አዘጋጅቼ ነው ሁሉንም ይሄኛውንም እንደዚህ አድርጌ ነው የቀነጠስኩት የከተፍኩት። ይሄ አያስፈልግም ብዬ እኔ ስለማስብ ነው እንጂ ጥቅም አለው። እኔ ስለምወደው ብቻ ነው እንደዚህ አድርጌ የምከትፈው። እናንተ ከፈለጋችሁ እቺ ጫፏን ብቻ በማውጣት እዚህ ጋር ደግሞ ምንም እንደሌለው እነዚህ አይነት ነገሮቹ ያመራሉ። ስለዚህ እነዚህ ነገሮችን አውጣቸውና እንደዚህ ተለቅ አድርጋችሁ ማድረግ ትችላላችሁ። ለ4 ሰው ሰርቪንግ ሳይዝ ነው። ይሄኛው 340 ግራም ነው ለ4 ሰው። ይሄኛው ደግሞ 180 ግራም ነው። ፊሽም ሆነ ቺክን ስንጠብስ ይሄንን እንደዚህ በሳ ብናደርገው የምንጨምራቸው ቅመሞች ወደ ውስጥ ገባ እንዲሉ ይረዳቸዋል ማለት ነው። በስሱ ይሄኛውን ዋይልድ ሳልመን ደግሞ ለማዘጋጀት ልክ የሀገራችን ቴስት እንዲሰጠን በሚል ቂቤን የተጠቀምኩትኝ 1 ቴብል ስፑን ቂቤ፣ 1 ቴብል ስፑን ፔፐሪካ በርበሬ መጠቀም ትችላላችሁ፣ 1 ነጭ ሽንኩርት እና 1 ዝንጅብል ነው የተጠቀምኩትኝ። እዚህ ላይ አብሬ የቀላቀልኩትኝ 1/2 ሌመን ጁስ አለው፣ 1/3 ደግሞ ሳልት አድርጌ ቀላቀየ ነው። ይሄ ቅድም ፍሪጅ ውስጥ የከተትኩት ፊሽ ነው። አሁን ብረሽ አደርገውና በሲዝ ሶስ በኢንስታንት ፓት ላይ በ390 ዲግሪ ለ10 ሚኒት አበስለዋለሁ። ከዛ ክሪስፒ አድርጎ ያወጣዋል። ይሄኛው ደግሞ በድስት ያበሰልኩት ነው። ከዛኛው ጋር ልዩነት ያለው ምንድነው? ይሄኛውን ስጠቀም ለ2 ካፕ ራይዝ 4 ካፕ ውሃ ነው የተጠቀምኩትኝ። ደቂቃውም 45 ደቂቃ ነው የሚፈጀው። ልክ 40ኛው ደቂቃ ላይ ከፈት አድርጋችሁ በሹካ ነካ አድርጋችሁ ከፈት ቅመሙ ተደባልቋል። አንድ አይነት ነው ሁሉም የተጠቀምኩትኝ። ደብለቅ አድርጋችሁት መልሳችሁ እዛው ከደኑት ከ5 ደቂቃ በኋላ ለምግብነት አቅርቦት ማለት ነው። ይሄኛው ደግሞ ዋይልድ ያልሆነው ሳልመን ፊሽ ነው። እስቲ ደግሞ ጁሲ አድርገን በደንብ ሳይደርቅ እነዛኞቹን ክሪስፒ አድርገን ስለሆነ ያየነው፣ ይሄ ደግሞ በደንብ ሳይደርቅ ነጭ ሽንኩርትና ዝንጅብልና ቅቤ ብቻ አድርገን እዛ ውጤቱን እናየዋለን። ሌሎቹን የጠበስነው በኢንስታንት ፓት ነው። ይሄንን ደግሞ ኦቨን ውስጥ ከተን ነው የምናበስለው። ሁለቱም ጋር ያልገለጽኩት ነገር እንደዚህ ቆዳውን የማይፈልግ ሰው አለና በዚህኛው ሳይድ በዛ ሳይድ ሳይሆን በዚህ ሳይድ እንዲህ እያደረጉ መግፈፍ ይቻላል ቆዳውን ማለት ነው። እንደዚህ ታረጉት እንደዚህ ይወጣል። የማይፈልግ ሰው
ግን ይሄ ሁሉ ተቀርፎ ከእሳት ጋር የሚቀር ስለሆነ ብዙም ከዛ ጋር የሚያታግል ነገር አስፈላጊ አይመስለኝም። አሁን ይሄንን ቆርጬ ቀባብቼ ኦቨን ከተዋለሁ ማለት ነው። ፊሹ ያዘጋጀሁትን ቂቤ አድርጌ ነጭ ሽንኩርትና ዝንጅብል አድርጌ ትንሽ ቀለጥ አድርጌዋለሁ። ላዩ ላይ ደግሞ ብላክ ፔፐር እና እዚህ ስታንድ ላይ ያለው ቅመም አንድ ላይ አድርጌበታለሁ ማለት ነው እና አቅልጬዋለሁ ማለት ነው። ከዛም ደግሞ ሲሰም ሲድ አለኝ ከላይ ነሰንሳለሁ። ብራዚሊ ደግሞ አለኝ እዛ ጋር እሱንም ከላይ ጨምርበትና ወደ ኦቨን ከተውና እንዲበስል አድርገዋለሁ። በእንደዚህ ሁኔታ እንዳለ ኦቨን ውስጥ ከትቼ ለ12 ደቂቃ 450 ላይ አድርጌ አበስለዋለሁ ማለት ነው። ሶስ ያዘጋጀሁት ሩዙን ረጠብ ብሎ እንዲበላ ለሚፈልግ ሰው ነው። የተጠቀምኩት ቺክን ኢታሊያን ሲዝኒንግ፣ ትንሽዬ ሳልት እና ከኮስኮ የሚሸጥ ያሳየኋችሁ ሳልሳ አለ እዛ ጋር በጣም ወደዋለሁ። ጣዕሙ ቆንጆ ነው። ሁሉ ነገር የተሟላለት ሳልሳ ነው። ከሱ አደርግና ውሃውን ጭፍስ እስኪያደርግ ድረስ ትክትክ አደርገዋለሁ። ትንሽዬ ደግሞ ዘይት አደርግበታለሁ። ከዛ በኋላ ትክትክ ብሎ ሲወጣ ከራይዙ ጋር ቀላቅዬ ለሚፈልግ ሰው አቀርበዋለሁ። ይሄው ጁስ የሆነች አሳችን ወጣለች ጥብስ ብላ። እንደነዛኞቹ ክርስፒ አይደለችም። ለስላሳ የሚወድ ሰው በጣም አሪፍ ነው። መልኩም ራሱ የሚያምር ነው። እንግዲህ ዛሬ ፊሻችንን ለመስራት የተጠቀምናቸው በሙሉ ይሄው ቀረብ አድርጌ አምጥቼላችኋለሁ። የሚፈልግ ሰው ቆም አድርጎ ወይም ደግሞ ዲስክሪፕሽን ቢሎ ይኖራል እዛ ጋር ማየት ይችላል። ይሄኛው ዋይድ ያልሆነው ነው። እዚህ ጋር ውጤታችንን በጣም በጥሩ ሁኔታ ነው የተሰጠን። 9.0 ነው የተሰጠን። ካሎሪውም በጣም ጥሩ ነው ያለው። እንዳለ ሁሉንም ቀረብ አድርጎ ማየት ይቻላል። ደግሞ ፖዚቲቭ እና ኔጌቲቭ ኢምፓክቱን ደግሞ እንየው። ይሄው በጣም ሁሉም በጣም በጥሩ ሁኔታ ነው ያለው። እንድታዩት ነው ትንሽ ቆም ያደረኩት። እስቲ ደግሞ አሁን ኦል እንትኑን ቪታሚኖቹን በሙሉ ቪታሚኖቹን ደግሞ ምን እንደሚመስሉኛችሁ። ይሄው ቪታሚኖቹም እዚህ ጋር ቀረብ አድርጌላችኋለሁ እንደምታዩት። አሁን ደግሞ ግሉኮስ እንትኑን እኔ ጂአይ እና ጂኤል ያው በጣም በጥሩ ሁኔታ ነው ግሪን ላይ ነው ያሉት። ስለዚህ በጣም ጤናማ የሆነ አመጋገብ ነው ማለት ነው። ይሄ አመጋገብ
እስቲ ደግሞ ዋይልድ የሆነውን ደግሞ እንመልከተው። ይሄው እንደምታዩት እዚህ ጋር ደግሞ ውጤቱ ከዛኛው በተሻለ ሆኖ መጥቷል። ካሎሪው ከዛኛው ትንሽ አነስ ያለ ነው። ካሎሪ አነስ አድርጎ መመገብ ለሚፈልግ ሰው ሁሉንም እያየ እንደ አማራጭ ሆነዋል። እንደገና ደግሞ እስቲ ፖዚቲቭ እና ኔጌቲቭ ኢምፓክቱ ደግሞ የዚህኛው በጣም በጥሩ ሁኔታ ነው ያሉት። እስቲ ደግሞ አሁን ኦል ንጥረ ነገሮቹን ወይንም ቪታሚኖቹን እንያቸው። እስቲ ደግሞ ወደ ጂአይ እና ጂኤሉ ሄደን እንመልከት። ይሄው እንደምታዩት ነው። ይሄ በጣም በጥሩ ሁኔታ ነው ሎ ሆኖ ነው ያለው። ስለዚህ በጣም ቆንጆ ነው ማለት ነው። ሶስተኛውን ሳልመን ደግሞ እንመልከት። ይሄ ደግሞ ያው እንደምትመለከቱት ነጥቡ በጣም ጥሩ ሆኖ መጥቷል። ሁሉም ነጥባቸው ጥሩ ነው፣ ግን ይሄኛው ከፍ ያለው ነው። እንትኑም ካሎሪውም 5.95 ነው። በጣም ጥሩ ሁኔታ ላይ ነው ያለው። እንደምታዩት እስቲ ደግሞ እንትኑን እንመልከተው። ደግሞ ያ ፖዚቲቭ እና ኔጌቲቭ ኢምፓክቱም ያው በጥሩ ሁኔታ ነው ያለው። ያው ያገኘናቸው ቪታሚኖችም አንዳንዶቹ ተቀራራቢዎች ናቸው፣ አንዳንዶቹ ተራርቀዋል። ይሄ ደግሞ ጂአይ እና ጂኤሉ ነው። ሁለቱም የሁሉም ተመሳሳይ ሆነው በጣም ጥሩ በሚባል ደረጃ ነው የሰጠን ማለት ነው። እንደምትመለከቱት ነው። ትንሽ ቆም ማድረግላችሁ። ዛሬ ደግሞ ዲስከስ የምናደርገው ስለ አሳ ነው። እዚህ ጋር ይኸው እንደምታዩት አቅርብ ያለው የሳልመን አሳዎች ለሰውነት ምን አይነት የጤና ጥቅም ይሰጣል ይለናል። ይኸው እዚህ ጋር ይሄንን ፖዝ አድርጋችሁ ማየት ትችላላችሁ። ደግሞ ወደ ሌላ ጋር ሲሄድ ሳልመን በየቀኑ መብላት ጤናማ ነውን ይለናል። እዚህ ጋር ደግሞ በሶስተኛ ደረጃ ብዙ ሳልመን መብላት የሚያስከትሉ አሉታዊ ውጤቶች ምንድን ናቸው? እነሱም ከታች ተዘርዝረዋል። እርስዎ ሊበሉ የሚችሉ ጤናማ አሳ ምንድነው ይለናል። ይሄኛው እንግዲህ ዛሬ እንደሌላ ጊዜ ብዙም አላብራራሁላችሁም፣ ምክንያቱም እኔንም የእናንተንም ጊዜ ለመቆጠብ ስለፈለኩኝ ነው። እናንተ ከፈለጋችሁ ቆም አድርጋችሁት ማየት ትችላላችሁ፣ ወይ ደግሞ ከዲስክሪፕሽን ቢሎ ታገኙታላችሁ። የዛሬ ዝግጅታችን እንግዲህ እንደዚህ ይመስላል ማለት ነው። ዝግጅቴን በዚህ አጠናቅቄያለሁ። በጣም እንደወደዳችሁት እርግጠኛ ነኝ። ከኬሻቱ የሚገኘው ጥቅም ብቻ ነው፣ ምክንያቱም የምናዘጋጀው በመረጃ የተሟላ ጤናማ የሆነ ምግብ ስለሆነ ማለት ነው። እናንተ ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የሚቀጥለው ቪዲዮ እንዲደርሳችሁ የደወል ምልክቱን መጫናችሁን እንዳትዘነጉ። እስከሚቀጥለው ወራት ድረስ መልካም ጊዜ።